ጤና ይስጥልን ውድ የሁሉ ስኩል ቤተሰቦች እንደምቆያችሁ ዛሬም እንግዲህ ትምህርታችንን እንቀጥላለን። ዛሬ እንግዲህ የመጨረሻው ፓርታችን 4.5 some applications of inequalities ነው የሚለው። So applications word problemዎችን እናያለን ማለት ነው። Real life word problems እንዴት እንደሆኑ በinequality እናያለን ማለት ነው። አብራችሁኑ ነው። So example ላይ ስናይ ለምሳሌ Chaltu likes to text message to her friends using her cell phone. Ilar, she is charged per 0.2 each time she types a message. 0.2 per message. Bayandandu message 0.2 to kaflalich. Dagana her telephone has per 50 in her account. She's allowed to have a bill that's almost per. Ska samani abr dress allowed. Tafakdor latan watno. Baraswa am sabr allat. Ska samani abr skiders dress. At most 0.8 address skiders address ፍቃድ አላት ማለት ነው። ስለዚህ ለሷ ነው equal to 80 ይሆናል። 0.2 per message ነው 0.2 times m plus 50 in an account ደግሞ already ያለው አለ 0.2m plus 50 is equal to 80 ይሆናል። So 0.2m is equal to 80 minus 50 then 0.2m less than or equal to 30 ይሆናል። ስለዚህ m less than or equal to 150 ነው መጨረሻኔ እስከ 150 ሜሴጆችን መላክ ትችላለች 80 ብር ስኪደርስ ባድረስ ማለት ነው እስከሚፈቅደው ቢሏ እስከሚፈቅደው ድረስ። So this kind of word problems አሉ። ሌላው ኤግዛምፕል ሌንግዝ ኦፍ ኖርማል ሂዩማን ፕሪግናንሲ 37 to 41 ዊክስ ይላል። ኢንክሉሲቭ ይላል። ኢንክሉሲቭ ማለት ለዛ ነው ኢኳል ቱ ኤንድ ግሬተር ዛ ነው ኢኳል ቱ ኦር ኢኳል ቱ መሆን አለበት። ኢንክሉሲቭ ማለት 37ንም 41ንም እንዲሁም ቢቱን ዘቱ ያሉትን ያጠቃልላል ማለት ነው። 37 ለዛ ነው ኢኳል ቱ w ለዛ ነው ኢኳል ቱ 41 ይሆናል ማለት ነው። ኮምፓውንድ ኢንኢኳሊቲ ሪፕሬዘንቲንግ አብኖርማል ሊንክስ ደግሞ አብኖርማል ሊንክስ ምንለው አይዘር ከ37 ሲያንስ ነው 37 ያነሰ ፕሪግናንሲ እርግዝና ነው ወይም ደግሞ ከ40 ከ41 የሚበልጥ እርግዝና ነው ማለት ነው። ሌላው በከዚህ በፊት መጀመሪያ አካባቢ ላይተናል ግራፍ እንዴት እንሰራለን ግራፍ ሰርተን ከዛ አንሰሮች እንዴት እናገኛለን ቢሎን አይተናል። እሱን መከለስ ትችላላችሁ። ኤክሰርሳይዝ 4.11 የመጨረሻው የዩኒቱ ኤክሰርሳይዛችን ላይ ስናይ ለምሳሌ ካንደኛ ሲን እንስራ 1 plus twice a number is greater than 1 and less than 5 ይላል። ፋይንድ ኦል ሰች ነምበርስ ነው የሚለው። ስለዚህ 1 plus twice a number twice a number let's say the number is x ብንለው 1 plus 2x is greater than 1 and it's less than 5 less than 5 ስለዚህ 1 plus 2x የሚለው ላይ 2x greater than 1 minus 1 ይሆናል። 1 የነበረችው በኢንኢኳሊቲ ስታልፍ minus 1 ትሆናለች። ስለዚህ 2x greater than 0 over 2 over 2 x greater than 0 ይሆናል ማለት ነው የመጀመሪያው። ዘን ደግሞ 1 plus 2x less than 5 ለሚለው ስለዚህ 2x less than 5 minus 1 2x less than 4 ይሆናል over 2 over 2 x ለማስቀረት ማለት ነው። ስለዚህ x less than 2 ይሆናል ማለት ነው። ስለዚህ x greater than 0 and x less than 2 ማለት x ከበ0 እና በሁለት መካከል ነች ማለት ነው። ስለዚህ 0 less than x less than 2 ይሆናል ማለት ነው መልሳችን። በእነዚህ መካከል ያሉ ቁጥሮች ከስንደምራቸው 1 plus 2x ከአንድ ይበልጣሉ ከአምስት ያንሳል ማለት ነው። One third of a number is either less than 2 or greater than 5. Find all the natural numbers in the middle. ስለዚህ it's either less than 2 or greater than 5. 1 over 3x greater than 5. So 1 over 3x, x less than 1 over 3 የነበረችው እዛ 3 ትሆናለች 2 times 3 ማለት ነው 3 times 2 or 1 over x greater than 5 times 3 1 over 3 የነበረችው በኢንኢኳሊቲ ስታልፍ 3 ትሆናለች ማለት ነው። ስለዚህ x less than 6 or x greater than 15 ማለት ነው። less than or ስለሚል ማለት ነው less than or ስለሚል በዩኒየን እናጠቃልለዋለን። ከሶስት ከስድስት በታች ያሉና ከ15 በላይ ያሉ ቁጥሮች በሙሉ ኤንን ኢንኢኳሊቲ ትሩ ያደርጉልናል ማለት ነው።
ስለዚህ x ለዛን 6 የነበሩት ለምሳሌ 1 2 3 4 5 6 ያንዱ ካንድ እስከ 6 all natural numbers ስለሚል ካንድ እንጀምራለን ማለት ነው ኔጌቲቭ ወይም 0 ላይ ስለማንገባ ስለዚህ 1 inclusive 6 union 6 ነው ያጠቃልልን 0 6 ማረግም እንችላለን 0ን ደግሞ ማያጠቃልላል ገን ማለት ነው ነገር ግን አሁን እዚህ ጋር natural numbers ስለሚል ከአንድ መነሳት የተሻለ ይሆናል and union 15 ማያጠቃልል open bracket positive infinity ማለት ነው ሁለተኛው on Addis Ababa interstate highway the speed limit is 55 km per hour ይላል ስለዚህ the minimum speed limit is 45 km per hour right compound inequality that represents unknowable speed limits ስለሚለው ስለዚህ minimum speed limitu less than 45 ነው 45 less than or equal to x less than or equal to 15 the speed limitu በጣም ፈጣን ቢባል በ 55 km per hour ነው የሚሄደው በጣም ዘገየ ሲባል ደግሞ 45 በእነዚህ range መካከል ነው መሆን ያለበት ነው መልሳችን እሱ ይሆናል ማለት ነው ሶስተኛ normal number of white blood cells for is 4800 and between 4800 እና 10800 cells per cubic millimeter ነው all inclusive ሁለቱንም inclusive የሚያደርግ ነው ስለዚህ right inequality ነው የሚለው range of white blood cellsቸውን inequality ነው right አድርጉን የሚለው ስለዚህ 4800 እና 10800 እና x እናደርግና inclusive ስላለ ለዛ ነው equal to ለዛ ነው equal to ማለት ነው x በ4800 እና 10800 መካከል ተሆናለች ማለት ነው right compound inequality representing abnormal levels ከዚህ በፊት pregnancy ላይ እንዳየ ነው ማለት ነው ስለዚህ x ለዛን ከ4800 የሚያንሱ ወይም ከ10800 10800 የሚበልጡ ከሆነ ዛስ abnormal ማለት ነው ኖርማሉ ሬንጁ ከተሰጠን abnormalው ይሄ ይሆናል ማለት ነው x ለዛን 4800 or x greater than 10800 ማለት ነው ዛይዲያል ስለዚህ በኢንተርቫል ማስቀመጥ ከፈለግን ሴል ነው የሚለው ስለዚህ ሴሎች ኔጌቲቭ መሆን አይችሉም በኔጌቲቭ ኢንፊኒቲ ማለት እንችል ነበር በኢንተርቫል ግን አሁን ሪል ላይፍ ፕሮብለም ላይ ሴሎች ኔጌቲቭ መሆን ስለማይችሉ 0 0ን ኢንክሉሲቭ ማድረግ እንችላለን 0ን ኢንክሉሲቭ እስከ 4800 x ለዛ 4800 ማለት ነው ዩኒየን 10800 positive infinity ይሆናል ማለት ነው positive infinity ምክንያቱም ሴሎች ኔጌቲቭ መሆን ስለማይችሉ ማለት ነው ሪል ላይ ያሉ ነገሮች ግን እሺ ወደ አራተኛው ስንመጣ the ideal diameter of piston for one type of car is the piston diameter is 88 mm ስለሚለው the actual diameter can vary from the ideal by at most 0.007 ሚሊሜትር ነው የሚለው ስለዚህ አይዲያል ማለት በቃ ፐርፌክት የምንለው ዲያሜትሩ 88 ነው ስለዚህ ሪል ላይፍ አክቹአሊ ደግሞ ፐርፌክት 100% መሆን ስለማይችል at most 0.007 ወይ ይበልጣል ወይ ያንሳል ነገር ነው ከአይዲያሉ ስለዚህ range of acceptable diameter ፈልጉ ነው የሚለው ስለዚህ 88 ሚሊሜትር አይዲያሉን ከ 0.007ን መቀነስ ማለት ነው ከአይዲያሉ ስለዚህ ሪል ላይፍ አክቹዋል ዲያሜትሩ በነዚህ ሬንጅ መካከል ነው አክሴፕቴብል ማለት ነው ስለዚህ ይሄንን ደምረን እና ቀንሰን ከ88 ላይ ውጤቱን ማምጣት እንችላለን ማለት ነው ሶ ሲቀነስ 88 ሲቀነስ 0.07 87 0.997 ይሆናል ዘን ለዛን ኦል ኢኳል ቱ 88 ወይም ደግሞ x ማለት እንችላለን range of acceptable diameter ስለሆነ ማለት ነው ዳሽ 88.007 ደምረን ማለት ነው በዚህና በሁለቱ በትንሹ ሊሚት እና በአፐር ሊሚት መካከል ያለው range that's acceptable range እንለዋለን ማለት ነው ከዚህ እስከዚህ ማለት ነው አምስተኛ assume that you are allowed to go within 9 km per hour of the speed limit of 65 km per hour ስለሚለው without getting a ticket ስለዚህ
within 9 ኪሎሜትር ፐር አወር ኦፍ ዘ ስፒድ ሊሚት ማለት ነው። ዊዝን 9 ኪሎሜትር ፐር አወር ማለት ከ65 9 ኪሎሜትር ድረስ የሚበልጥ ወይም ደግሞ ከ65 9 ኪሎሜትር ፐር አወር የሚያንስ፣ በዚህ ሬንጅ ውስጥ ምንም አያስቀጣንም ነው። ስለዚህ አብሶሉት ቫልዩ ነው የምናስቀምጠው። አብሶሉት ቫልዩ ኢንኳሊቲ ነው የሚለው። ስለዚህ ስፒድ ሊሚት ኢዝ ኢኳል ቱ ኤክስ ብንለው ኤክስ ማይነስ 65 ኢዝ should be 9 ማለት ነው። ለዛ ነው ሪኳል ቱ 9 አይዘር ከኔጌቲቭ ማለት ነው። አይዘር ከ65 በታች ያለ ቁጥር ወይም ደግሞ ከ65 በላይ አጠቃላይ በዚህ ሬንጅ ውስጥ ከ65 በ9 ማነስ ወይም መብለጥ ብቻ ነው ያለበት ነው። ስለዚህ ይሄንን በአብሶሉት ቫልዩ ነው የምንሰራው። x minus 65 ሁለት ሶሉሽን ስላለው ማለት ነው። ለዛ ነው ሪኳል ቱ 9 እና ማይነስ ኢንቱ x minus 65 ለዛ ነው ሪኳል ቱ 9 x ለዛ ነው ሪኳል ቱ 9 plus 65 it is x less than or equal to 74 ይሆናል 74 kilometers per hour and minus into x minus 65 የምንለው ደግሞ over minus 1 ስናደርገው it's less than or equal to የነበረው greater or equal to ይሆናል። ስለዚህ x minus 65 greater than or equal to minus 9 ይሆናል። So x is greater or equal to minus 9 plus 65 ይሆናል። ስለዚህ x greater or equal to 56 ይሆናል ማለት ነው። ስለዚህ በፊት በ56 እና ወይም ደግሞ 74 56 less than or equal to x less than or equal to 74 በዚህ ሬንጅ ውስጥ መኪና ከሄደ አይቀጣም ማለት ነው። ስፒድ ሊሚቱ ከስፒድ ሊሚቱ ዊዝን ሬንጅ ኦፍ 9 ኪሎ ሜትር ማለት አይዘር ከ65 9 ኪሎ ሜትር የሚያንስ ወይም ደግሞ ከ65 9 ኪሎ ሜትር የሚበልጥ። እንደዚህ አይነት ሁለት ሶሉሽን ሲገኝ ምን እንሰራለን? በአብዛኛው አብሶሉት ቫልዩ በአብሶሉት ቫልዩ እንሰራለን ማለት ነው። ስለዚህ መልሱ ይሄ ይሆናል ማለት ነው። ኦኬ፣ ስድስተኛ ጋር ስንመጣ ዋን ሌንግ ኦፍ ራይት አንግል ትሪያንግል ኢዝ 3 ሴንቲሜትር ሎንገር ዛን ዚ አዘር ነው የሚለው። ሃው ሎንግ ሹድ ዘ ሾርተር ሌግ ቢ to ensure that area is 14 cm ነው የሚለው። ስለዚህ ሾርተር ሌጉን x ብንለው one leg the other leg is x plus 3 cm longer ስለሚል ማለት ነው። two legs and right angle triangle two legs and hypotenuse ነው ያለው። ስለዚህ ሾርተር ሌጉ area at least 14 cm እንዲሆን ሾርተር ሌጉ ስንት መሆን አለበት ነው የሚለው። ስለዚህ area is equal to half of base times 8 ነው height times ቤዝ ነው ትይዝላችኋል ፎርሙላው። ስለዚህ ዋን ታይም ሃፍ ታይምስ ኤክስ ፕላስ ስሪ ኢዝ ዘ ሄት ኤንድ ዘ ቤዝ ኢዝ ኤክስ ኤክስ ታይምስ ኤክስ ፕላስ ስሪ ማለት ነው። ስለዚህ ሃፍ ኦፍ ሃፍ የነበረችዋ ወደ ኢኒኳሊቲ ዋን ስታልስ ኤክስ ስኩዌር ኤክስ ኢንቱ ኤክስ ፕላስ ስሪ greater or equal to 14 times 2 ይሆናል ማለት ነው። So this is n in a matter of gains እንሰራው x ሁለቱም ታባዛለች x square plus 3x greater or equal to 28 ይሆናል ማለት ነው። ስለዚህ x square plus 3x minus 28 greater or equal to 0 ይሆናል ማለት ነው። ሶ አሁን ይሄ በፋክተራይዜሽን ሜትድ ኤም ታይምስ ኤን ኤም ፕላስ ኤን የሚለውን ነገር ሰርተን መጨረሻ ላይ ፕሮዳክት ከሰራን በኋላ መጨረሻ ላይ እናገኛለን ማለት ነው። ይሄ ኳድራቲክ ኢኒኳሊቲ ስለሆነ ሶ ከዚህ በፊት ያሉት ቪዲዮዎች ፓርት ፎር ላይ ያሉ ቪዲዮዎችን ማየት ይቻላል። ስለዚህ ኤክስ ስኩዌር ፕላስ ሰቨን ኤክስ ማይነስ ፎር ኤክስ ማይነስ ትዌንቲ ኤት ግሬተር ኦር ኢኳል ቱ ዜሮ። ስሪ ኤክስን ሰቨን ኤክስ ማይነስ ፎር ኤክስ በሚለው ተካ ነው ማለት ነው፣ አንድ አይነት ስለሆነ ስለዚህ የጋራ ስንወስድ x into x plus 7 minus 4 into x plus 4 times 28 7 it's 28 ስለሆነ ማለት ነው። ስለዚህ x plus 7 ይሆናል greater or equal to 0። ስለዚህ x plus 7 l ነው ከዚህ በፊት ያየሁት ከሆነ so l ማለት common ነው ማለት ነው። ስለዚህ x minus 4 times የጋራቸው x plus 7 ይሆናል ማለት ነው።
is it greater than or equal to 0? So in the product formula, the sign chart, አድርጋችሁ መስራት ትችላላችሁ። መጨረሻ ላይ አንድ አይነት ነው ውጤቱ የሚመጣው። ስለዚህ greater or equal to 0 እንዲመጡ በproduct ስንሰራ ለምሳሌ either ሁለቱም positive መሆን አለባቸው or ሁለቱም negative መሆን አለባቸው። ስለዚህ x greater than or equal to 4 and x greater or equal to minus 7 a ከ0 መብለጥ ሲኖርባቸው positive መሆን ሲኖርባቸው ለዚህ x greater or equal to 4 የሚለውን እንወስዳለን ከነዚህ common። እንደገና ሁለቱም negative ሲሆኑ ደግሞ x less than or equal to 4 or x less than or equal to minus 7 so ከሁለቱ ማን እንወስዳለን የጋራ ያላቸው minus 7 ጀምሮ ወደ negative infinity ነው ማለት ነው። so እዚህ ጋር አሁን ሌንግዝ ምናምን ስለተጠየቀን negative ሌንግዝ የሚባል ነገር የለም ስለዚህ positive ሌንግዝ ብቻ positive የሆነውን ብቻ እንወስዳለን ስለዚህ it should be not negative ክሪያቱም ሌንግዝ ኔጌቲቭ አሁን ፖዚቲቭ ነው ሁሌም ሄሎ ሌንግዝ ኔጌቲቭ የሚባል ሌንግዝ ስለሌለ x greater or equal to 4 የሚለውን ብቻ እንወስዳለን ማለት ነው። ሪል ላይፍ ፕሮብለም እንግዲህ የሚለየው ከማትሱ a ነው ኔጌቲቭ የሚለውን x less than or equal to minus 7 የሚለውን እንተውና x greater or equal to 4 የሚለውን እንወስዳለን ማለት ነው። so at least area 14 centimeters square and on it should be greater than or equal to 4 ነው። ሰባተኛ ላይ ስንመጣ ፋቲማ ሁሊብሲን ጂማዞን የሚለው needs to make a rectangular coffee plot ነው። rectangular የሆነ coffee field ወይም ደግሞ plot መስራት ትፈልጋለች። ኤሪያው አት ሞስት 18 ሜትር ስኩዌር የሆነ ሬክታንጉላር ፕሎት መስራት ትችላለች። ስለዚህ what are the possible dimensions ነሚለው ስለዚህ ሌንግዝ is equal to ሌንግዙ ከዊድዙ በ3 ሜትር ሲበልጣል ነሚለው ስለዚህ ሌንግዝ is equal to 3 plus width ነው። so length times width is area it should be less than 18 ሜትር ስኩዌር ማለት ነው። ስለዚህ ሌንግዝ width plus 3 is equal to ሌንግዝ ነው። ሌንግዝ ዊድዝ ፕላስ 3 ስለሆነ እንተኳለን ማለት ነው በሌንግዝ ስለዚህ ታይምስ ዊድዝ ይሆናል ለዛ ነው ኢኳል ቱ 18 so ዊድዝ ታይምስ ዊድዝ ዊድዝ ስኩዌር ፕላስ 3 ታይምስ ዊድዝ 3 ዊድዝ 3 ደብሊው ለዛ ነው ኢኳል ቱ 8 ሜትር ስኩዌር ይሆናል so ዊድዝ ስኩዌር ፕላስ 3 ደብሊው ማይነስ 18 ለዛ ነው ኢኳል ቱ 0 in quadratic formula ስናስቀምጠው ማለት ነው x squared plus bx plus c በሚለው ካስቀመጥን በኋላ factorize ስናደርገው m times n ተባስተው minus 18 ተደምረው ደግሞ 3 የሚሰጡ ቁጥሮችን እንፈልጋለን ማለት ነው። so these numbers are 6 and minus 3 ናቸው 6 እና minus 3 ተባስተው minus 18 ተደምረው ደግሞ 6 plus minus 3 is 3 ስለሚሆን ማለት ነው። ስለዚህ 3w የሚለውን 6w minus 3w በሚል እንቀይረው እና ዜን የጋራ እናወጣለን ማለት ነው። w square plus 6w ላይ የጋራ w ትሆናለች ስለዚህ w plus 6 ይሆናል minus 3 የጋራ ይሆናል so 3w minus plus ይሆናል minus times minus positive ስለሆነ plus 6 ይሆናል ማለት ነው። plus 6 minus 3 times 6 is minus 18 ስለሆነ ዘኖር ኢኳል ቱ 0 so w plus 6 is የጋራ አንድ አይነት ስለሆነ w minus 3 እናደርጋታለን w plus 6 የጋራ እናወጣና w minus 3 times እናደርጋለን so ለዘኖር ኢኳል ቱ 0 በproduct ፎርሙላ ተቀመጠ ማለት ነው። ስለዚህ ከዚህ በኋላ በproduct አሰራር መስራት ትችላላችሁ አለበለዚያ ደግሞ በሳይን ቻርት መስራት ይቻላል። አሁን ለምሳሌ በproduct ስንሰራው ለዛ ነው equal to 0 እንዲመጣ አንዱ ብቻ ነው positive መሆን ያለበት አንዱ positive አንዱ negative መሆን ያለበት positive times negative it's negative ስለሆነ ማለት ነው። so w plus 6 greater or equal to 0 and w minus 3 less than or equal to 0 so w greater or equal to minus 6 and w less than or equal to 3 ይሆናል ማለት ነው። ከዚህ ኢንኢኳሊቲስ ላይ ሌላው ደግሞ w plus 6 ኔጌቲቭ ሲሆንና w minus 3 ፖዚቲቭ ሲሆን ነው የሚለው ይሄ አይሆንም። w
greater or equal to minus 6 and w less or equal to minus 3 ስለሚል አሁን እዚህ ጋር length የተባለን ስለሆነ አሁን rectangular field ነው እየሰራን ያለው real life ስለሆነ negative መሆን አይችልም ስለዚህ length w plus 3 length 3 ሊሆን ይችላል length can be 4 5 6 w plus 3 ስለሆነ ማለት ነው ከዜሮ ነው የምንጀምረው width-ን ከኔጌቲቭ መጀመር ስለማንችል ስለዚህ length times width is 0 4 area ማለት ነው 2 times 5 10 3 times 6 18 ስለዚህ at most 18 meter square የሆነ rectangular plot ለመስራት ስለፈለገች ስለዚህ distance-ንም 0 አናደርገውም ስለዚህ ከአንድ ጀምሮ ነው የሚሆነው ማለት ነው 1 up to 4 2 5 3 6 ዊድዝና ሌንግዞቹ ማለት ነው 1 ሲሆን ዊድዙ ሌንግዙ 4 ይሆናል 0 መሆን አይችልም 2 ሲሆን ዊድዙ 5 ይሆናል ሌንግዙ 3 ሲሆን ዊድዙ 6 ይሆናል እነዚህ በሙሉ አት ሞስት 18 ሜትር ስኩዌር የሚሆን ኤሪያ ያለው ሬክታንጉላር ፕሎት መስራት ይችላሉ ማለት ነው አት ሞስት ማለት ለዛ ነው ኢኳል ቱ 18 ሜትር ስኩዌር ይሆነ ማለት ስምንተኛ ላይ ስንመጣ አልማዚ ሴሊንግ ሳምሳት ስኩል ነው ሶ ሺ ሴልስ ሳይዝ ስሞል ሳይዝ 1 ስኩፕ ኦፍ ቢንስ ኢንሳይድ ነው ያለው ላርጅ ሳይዝ ደግሞ 2 ስኩፕስ ኦፍ ቢንስ ነው ያለው ሽሮዛት ሽካንጌት ማክሲመሙ 70 ስኩፕስ ኦፍ ቢንስ አውት ኦፍ ሃር ሰፕላይ ነው ከራሷ ሰፕላይ 70 ስኩፕስ ኦፍ ቢንስ አላት ስለዚህ ምን ያን መስራት ትችላለች ሌላ ጥያቄ ነው እንደገና ደግሞ በእያንዳንዱ ስሞል ሳምቡሳ 3 ብር ታስከፍላለች በእያንዳንዱ ላርጅ ሳምቡሳ 5 ብር እና የምትፈልገው አጠቃላይ ሽጣ ማግኘት የምትፈልገው አትሊስት 120 ብር to give back ወደ ለስኩል ለትምህርት ቤት ክፍያ ማለት ነው so x ለስሞል ሳምቡሳ ብንል y ላርጅ ሳምቡሳ ነምበር ኦፍ ላርጅ ሳምቡሳ ብንል ራይት ግራፍ ሲስተም ነው የሚለው ስለዚህ so n ምናደርገው then 1x plus 2y is ለዛ ነው equal to 70 ይሄ ቢንስ ነው ስኩፕ ኦፍ ቢንስ ባንድ ስሞል እንትን ስሞል ሳምቡሳዎቹ 1 ናቸው አንድ ስኩፕ ነው ያላቸው ሁለት ላርጆች ደግሞ ሁለት ሳምቡሳ ስለላላቸው ለዛ ነው equal to 70 ይሆናል ዋጋቸው ደግሞ ስናየው ደግሞ 3x plus 5y greater or equal to 150 3x ማለት ስሞል ሳምቡሳ በ3 ብር ላርጅ ሳምቡሳ በ5 ብር ስለምትሸጥ እነዚህ ተደምረው ከ120 መብለጥ አለባቸው ነው የምትፈልገው ስለዚህ x plus 2y ለዛ ነው equal to 70 የሚለውን በax plus b በሚለው ፎርሙላ ስንሰራ 2y ለዛ ነው equal to minus x plus 70 x በinequality ውስጥ minus ትሆናለች ዜን y-ን እናስቀራለን y ለዛ ነው equal to minus 1 over 2x plus 70 over 2 70 over 2 ነው እዚህ ጋር ያው ተሳስተናል x plus b ፎርምስ እናስቀምጣው ማለት ነው so minus 1 over 2 a is negative so what can you do a is negative ማለት from the second quadrant to fourth quadrant ይሆናል direction ለማወቅ ማለት ነው and x is equal to 0 ሲሆን ይሄ ስቴፖች መጀመሪያ ያየናቸው ግራፍስ እንሰራ ማለት ነው x is equal to 0 ሲሆን y b ይሆናል ስለዚህ b is what 70 over 2 it is 35 ማለት ነው 0 35 on the y axis and coordinate point አገኘን on the y axis 0 ብለን ከዛ በኋላ y axis let's say here is 35 so 35 ላይ ማርክ እናደርጋለን then የx value የy value 0 ስትሆን ደግሞ x value ስንት ይሆናል የሚለውን x axis ላይ coordinate ፈልጋለን ማለት so this is 35 35 ን ፕሎት እናደርጋለን ማርክ አደረግን 35 0 35 ማለት ነው ይሄ x 0 ስትሆን ሌላው ደግሞ y 0 ሲሆን y is equal to 0 በሚሆንበት ጊዜ a video part 2 ላይ ይገኛል እሱ ማየት ትችላላችሁ ስለዚህ y is equal to 0 በሚሆንበት ጊዜ minus 1 over 2x plus 35 is equal to 0 so minus 1 over 2x is equal to 35 k equality itself minus 35 ትሆናለች
over negative times negative 2 times negative 2 እናደርገው x ለማስቀረት ማለት negative by negative 2 by 2 ይጣፋል ስለዚህ x is equal to minus 35 times 2 is 70 ማለት 70 ይሆናል ማለት so it is 70 x is equal to 70 ይሆናል ማለት ነው so አሁን መጨረሻ ላይ የግራፉ ዳይሬክሽንን ማግኝተናል ሁለት ኮኦርዲኔቶችን አግኝተናል ስለዚህ እነዚህን ኮኦርዲኔቶች ማገናኘት ነው ስትሬት ላይን መሆን አለበት እዚህ ጋር ያው ፍሪ ድሮይንግ ስለሆነ ነው የተጣመመው ነገር ግን ስትሬት መሆን አለበት እና ለዛ ነው ኢኳል ቱ ነው y ለዛ ነው ኢኳል ቱ ማለት y ሞር ኔጌቲቭ ወደ ሆነበት ሳይድ ማርክ እናደርጋለን እና ተቆራለን ሻዶው እናደርጋለን ማለት ስለዚህ የመጀመሪያው ኢንኢኳሊቲ ሰራን the other equality inequality is 3x plus 5y less than or equal to greater or equal to 120 3x small sum busa no 5y demo large sum busa malat no 5y greater or equal to minus 3x plus 120 minus 3x yonachu k inequality starts negative selamton malat selezi y lemaskarat y over 5 inadergalen y greater or equal to minus 3 over 5x plus 120 over 5. 120 over 5 is what? 24. Higher at 2. Now, what is it? AX plus B form slash commutano. A is negative. Minus 3 over 5. No, so, this direction is quadrant 2 or quadrant 4. Then, yeah, X value 0 over million bet. Y is one ten new step. What is it? This step is not given. So, yeah, X value 0 ሲሆን y value is b is equal to b so 0 24 ይሆናል ማለት b is 24 ይም ደግሞ x is equal to 0 አድርገን መስራት እንችላለን y is equal to ለን 0 plus 24 ማለት ስለዚህ 24 0 ላይ 0 24ን ማርክ እናደርጋለን the other is y is equal to 0 በሚሆንበት ጊዜ y is equal to 0 በሚሆንበት ጊዜ የx value ስንት ይሆናል የሚለውን እናገኛለን ማለት so minus 3 over 5x plus 24 x plus 24 plus 24 is equal to 0 so minus 3x 3 over 5 x is equal to minus 24 ይሆናል ስለዚህ minus times baris pro kalu mabazat inchilalen x lemasqerr times minus 5 over 3 lezi minus 5 over 3 yalbutun minus 3 na 5 ni yattafalunal lezi x chon ikaral negative be negative yattafana 24 be 5 sikafel le 3 it is 120 over 3 it is equal to 40 malat 40 ይሆናል so this is this coordinate is demo 40 0 y 0 በሚሆንበት ጊዜ x 40 ይሆናል 40 0 የት ጋ ነው x axis ላይ ነው ስለዚህ 40 let's say this is 40 ብንል ማርክ እናደርጋለን ስለዚህ solid ላይ ነው አንደኛ greater or equal to የሚለው ደግሞ ከሆነ ከግራፉ y more positive ወደሚሆንበት ቦታ ወደ ላይ ማርክ shadow እናደርጋለን ማለት shadow እነዚህ በblack shadow እናደርጋለን ስለዚህ ሁለቱን ኢንኢኳሊቲዎች የሚያስማማ ሶልቭ የሚያደርግ ሶሉሽን ሴቱ ይትገኛል ሁለቱም ሶሉሽኖች የሚገኙበት ይቻ አራት ማዕዘን ምስሏ ነገር ሁለቱም ሻዶ የተደረገባቸው ቦታዎች is our solution set ማለት ነው በግራፍ ሲስተም ተሰርቶ ይሄን ሶሉሽን እናገኛለን ማለት ነው እንግዲህ የዚህን ምራፋችንን እንዲሁም የዛሬውን ቶፒካችንን በዚህ አጠናቀናል ፕሊስ አስተያየት ኮሜንታችሁን አትንፈጉን ላይክ ሼር ሰብስክራይብ ሼር በማድረግ አትለዩን ቀጣይ ዩኒቲያችንን እስከምንቀጥል ሰላም ነው